ይህ አሁን የምገኝበት ከውጫሌ ሳንደርስ እንዲሁም ደግሞ ከሀይቅ አለፍ ብለን ጭስ አባሊማ መባል የሚታወቀው በተለምዶ እጅግ በጣም ሰፊና ሜዳ የሆነ ቦታ ነው። እጅግ ለጎርፍ የሚያስቸግር ቦታ ነው። ብዙውን ጊዜ እንግዲህ ወደዚህ መንገድ ስትመጡ በዚህ ክረምት የሚያስቸግራችሁ ከወሎ ወደ ሰሜን ክፍል ላይ ያለ ቦታ ነው። ከዚህ በፊት አንድ መኪና ሙሉ ሰው በሌሊት ሲጓዝ የወሰደ ቦታ ነው። እስካሁን ድረስ እንግዲህ ቦታው እንደምታዩት ከፍተኛማ ቦታ ነው። ከዚህ ከፍተኛማ ቦታ የሚመጣ ከባድ የሆነ የውሃ ግፊት እዚህ ቦታ ላይ ነው የሚጠቀለለው። ምንም አይነት ድልድይም የለም። ለጥ ያለ ሜዳ ነው። ከዚህ በፊት እንዳልኳችሁ አንድ ሚኒባስ ሙሉ ሰው ሁሉ ወስደዋል። የደረሱበትም አልታወቀም። አሁንም ደግሞ እንደምታዩት መንገዱ በዚህ መልክ ተዘግቶ ይገኛል። ይህ እንግዲህ ወሎ ነው ቢባል ማንም የሚያምን የለም። ምክንያቱም እንደዚህ አይነት ነገር አልተለመደም እና እንደምታዩት በጎርፍ የተጠቀለቀ አስፋልት ነው ያለው። ስለዚህ ይህ አስፋልት ከውሃው እስከሚጸዳ ድረስ በዚህ መንገድ ላይ መቆም ነው ያለን እድል። ወደ ወልዲያ መንገድ የመጡትም እንደዚሁ እዚህ ቦታ ላይ ቆመዋል። እንደምታዩ እኛም ከወደ ደሴ መንገድ ለስራ አጋጣሚ ሄደን እዚህ ቦታ ላይ ቆመናል። ብዙ መኪኖች ቆመው ያገኘ ናቸው። ተሳቢ ብቻ ነው እያለፈ ያለው። የውሃው ግፊት በጣም እየጨመረ ነው የሚሄደው። በጣም አደገኛ የሆነ ቦታ ነው። ምናልባት በዚህ መንገድ ስትመጡ ዝናብ ከሆነ ይህን ነገር ታሳቢ እንድታደርጉ ነው መረጃ የምሰጣችሁ። ይህ ጎርፍ እንደምታዩት የአርሶ አደር ማሳዎችንም በዚህ መልኩ በጣም እየጎዳና ደለል እያለበሳቸው ነው የሚገኘው። ይህ እንግዲህ የወሎ ማህበረሰብ አብዛኛውን ጊዜ በተለይም ደግሞ የገጠሩ ማህበረሰብ እና አርሶ አደሩ እጅግ በጣም ከሰቆቃ ያልወጣና ያልተላቀቀ ህብረተሰብ ነው። አርሶም ቆፍሮም እንዲሁ በቸልተኝነት የሚመጡ ችግሮችን ተቋዳሽ ነው የሚሆነው ከዚህ በፊት በጦርነት አሁንም ደግሞ እንደምታዩት በዚህ ጎርፍ አማካኝነት ሰዎች እየተጎዱ ነው። ይኸውላችሁ ይሄ ሁሉ ሜዳ ማሽላ ተዘርቷል። ነገር ግን እንደምታዩት ጎርፉ በላዩ ላይ እየሄደበት ነው።